Mossad, Kanzalo, Thailand, hello. Ethiopian, Sakano. It's at Kanzalo, Thailand, hello. Agarin, Sakano. Alafat, Niamet, Sabasi. Besamin, Madabu, Matapi. Yebuzo, Estelamarafia. Not Hagar, Ethiopia. Jochishin Zargi, Wadelai. Muskanash is sama basamai, yeraditish gasha suno, bagziaviri dane, ndanjimano. It's at Kanzalo, Thailandalo, Ethiopian ayen sakarno. It's at Kanzalo, Thailandalo, agarin ayen sakarno. Salam, salam. Ye Facebook, takatayo chibamulu. Salam lachualdo lachunem. Wabi, Teddy, Henok. Salam lanantehun. But I'm not dachualdo. Singer Emmanuel Elias, Gospel Singer Abinet. BC AD, Bagashao. Wuhan. A guy, Nathanim, Sam, Abinet, Peter, Abeni, Gecho, Ulachun, but I'm no more Dachu. Tlant Kazatwal and Megawatanagare, but I'm busy long queen Saras Levazapin, Algapahom, Mashe, Kamishadamoya, Ulachun, Metanyasla Lepin, Yantarusa Athno. ሁላችሁንም አገር ውስጥ ያላችሁ እንደምን አደራችሁ ወጭ አገር ያላችሁ እንደምን አመሻችሁ በየትኛውም አገር ሆናችሁ የምትከታተሉኝ ዘማሪ ሶፊያ ሽባባው ነኝ በጣም ወዳችኋለሁ እንግዲህ ፌስቡክ ላይቭ እንደዚህ ብዙ የመግባት ልምድ የለኝም እንዴት እንደሚገባም ብዙ እንግዲህ አልችልበትም ግን ሞክሬያለሁ አይ ቲንክ አይ ሆፕ ከኋላ ብዙ የሚረብሻችሁ ላይት የለም ለማስተካከል ሞክር ያለው ትንሽ ብዙ ቀቱ ባይኖርኝም ትላንት አንዳንድ ጥያቄ ስጠይቁኝ ነበር አንዳንዶቻችሁ የምርጫ ቅስቀሳ ልታደርጊ ነው ወይ ላይቭ ገባለው ያልሽው ያላችሁኝ ነበር አዎ የምርጫ ቅስቀሳ ላደርግ ነው ነገር ግን የምርጫ ቅስቀሳ ማደርገው ለየትኛውን ፓርቲ አይደለም የምርጫ ቅስቀሳ ማደርገው ለመምረጥ ለራሱ ነው መምረጥን እንድትመርጡ ነው በዚህ የምርጫ ፍታችን ባለው የምርጫ ጊዜ ላይ ካርድ ማውጣትን እንድትመርጡ ለከሰከሳችሁ ነው ካርድ አውጡ ካርድ በጃችሁ ያዙ የፈለጋችሁትን ፓርቲ የመምረጥ መብት አላችሁ መብት አለኝ እንደዚህ ጋር እኔ የምፈልገውን ፓርቲ መምረጥ ይችላል መልካም ፓርቲ ነው ለሀገራችን ይቆረቆራል ህዝባችንን ጀኒውሊ ይወዳል የእግዚአብሔርን ሐሳብ ያገለግላል ብዬ ማስበውን ፓርቲ ፍትህን ያደርጋል ለስልጣን ሲል ሰዎችን አይገለም ሰዎችን ይወዳል ሰዎች ለሰዎች ይራራል ለሰዎች ያስባል ብዬ ማስበውን ፓርቲ ወይም ደግሞ የፖለቲካ ቡድን የመምረጥ መብት አለኝ በጣም ጸልያለሁ በጣም በማስተዋል ለመምረጥ ሞክራለሁ ይሄ ደግሞ አለማዊነት አይደለም ብዙ ክርስቲያኖች በተለይ ክርስቲያኖች የፖለቲካ ፓርቲ መምረጥ ወይም ደግሞ አንዳንድ ሀገራዊ ነገሮች ላይ መሳተፍ ምድራዊነት ወይም ዓለማዊነት አድርገው የሚያስቡት አሉ ካለማውቅ ነው ነገር ግን እንኳንና እኛ ክርስቲያኖች እኛ እግዚአብሔር ልጆች ቀርቶ ራሱ እግዚአብሔር እንኳን ፖለቲካ ላይ ይሳተፋል መጽሐፍ ቅዱስ ማንበብ ነው እንግዲህ ንጉስ ዳዊትን ቀብቶ ሾመው ራሱ እግዚአብሔር ነው ዮሴፍን ቀብቶ ከጴጥፋራ ቤት በውሸት ተከሶ ሲባረር ወንጀለኛ ሆኖ እስር ቤት ሲሰቃይ ከእስር ቤት አውጥቶ እግዚአብሔር ቀብቶ የሾማው ዮሴፍን ራሱ እግዚአብሔር ነው። የናስየርን ታሪክ ስታነቡ እና መርዶክዮስን ታሪክ ስታነቡ ሃማ ያኔ ከፍተኛ ባለስልጣን ነበርና መርዶክዮስ ለምን ለክብሬ አይሰግድም ብሎ ለራሱ ክብር ሲል መርዶክዮስን እስከ ማስገደል ድረስ የደረሰ ፖለቲከኛ ነበር ሃማና አስቴር ደግሞ
በንጉሱ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ157 ሀገር በተሾመ በአርቴክስስ ዘመነ መንግስት ንጉስ አርቴክስስ ዘመነ መንግስት እቺ አስቴር የተባለችው የመርዶክዮስ አጎቷ ነው። ህዝቧ አይሁዳውያን በሙሉ ሊገደሉ በተወሰነበት ሰዓት ወደ ንጉሱ ለመግባት በዛን ሰዓት በህግ ያስቀጣል እስከ ሞት ድረስ ያስቀጣል የሚችል ወንጀል ነበር። ራሱ ንጉሱ እስካልጠራቸው ድረስ መግባት አይቻልም። ንጉሱን ዘንጉን ካልዘረጋላት ሞት ነበር የሚጠብቃትና ህዝቤ ሲያልቅ ከመይ እኔም ከህዝቤ ጋር ሞታለሁ ብላ በራሷ በህይወቷ ላይ ፈርዳ ነበር ወደ ንጉሱ የገባቸውና ያን ሲሆን ግን በጾምና በጸሎት 3 ቀን መግዚያብሔር ፊት ወድቃ እሷና አይሁዳውያን በሙሉ ወድቀው ይጸልዩ ነበር እና እግዚአብሔር ራሱ እጁን አስገብቶ በንጉሱ ፊት ሞገስ የሰጣትና ከሞት ያዳናቸው እሷንም አይሁዳውያንንም ከሞት ያዳናቸው ራሱ እግዚአብሔር ነበር። ስለዚህ እግዚአብሔር ፖለቲካ ውስጥ ኢንቮልቭ ያደርጋል። ፖለቲከኛ ነን አይደለንም ሚለውን እሱን ጥሪን መለየት ነው። እንግዲህ እኔ ፖለቲከኛ አይደለሁም፣ ምንም አይነት ኢንተረስት የለኝም፣ የፖለቲካ ኢንተረስት የለኝም። ግን ኮንሺየስሊ አገሬ ላይ የሚሆነው ነገር ይመለከተኛል ብዬ ስለማምን እከታተላለሁ። መልካም የሚሰሩትን ኢንካሬጅ አደርጋለሁ፣ ጸልይላቸዋለሁ፣ ከጎናቸው ቆማለሁ፣ አበረታታቸዋለሁ። ለድሆች የሚራሩትን ሙስናን ከምድራችን ላይ ጠርገው የሚያስወግዱትን ፍትህ የሚያደርጉትን እንዲህ አይነት ሐሳብ መልካም ሐሳብ ያላቸውን ለምድራችን የሚያስቡትን ህዝባችንን የሚወዱትን ሁሉ ማንኛውም ፖለቲካ ፓርቲ ይሁን እኔ በሃይማኖት በብሔር ጉዳይ አይደለም እውነት ለመናገር የትኛው ብሔር እኔ ጠይቄም አላቅ I don't really care ስለ ማንኛውም ብሔር ስለ ማንኛውም የሃይማኖት በጎ የሚያደርግ ሁሉ የኔ ወገኔ ነው። ህዝቡን የሚወድ ሁሉ ድሆችን ለድሆች የሚራራ ሁሉ ፍትህን የሚያደርግ ሁሉ ሰዎችን የሚያቀፍ ሁሉ ለኔ ወዳጄ ነው፣ ለኔ ቤተሰቤ ነው። ያገሬ ወገኔ ብቻ ሳይሆን እንደ ቤተሰቤ ምንም አይሆን እንደዚህ አይነት ሰው ማለት ነውና የትኛውም ብሔር ውስጥ ወይ የትኛውም ሃይማኖት ውስጥ እንደዚህ አይነት ሰው ከተገኘ እኔ አብሬ ቆማለሁ፣ ኢንካሬጅ አድርጋለሁ፣ እመርጣለሁ፣ እጸልያለሁ፣ ደግፋለሁ። ደግሞ ያገር ጠላት ካልሆነ በስተቀር እንዲህ አይነቱን ሰው ዲስከሬጅ ሊያደርግ የሚችል ሰው ያለ አይመስለኝም። እና አሁንም እከሌን ምረጡ ልላችሁ አይደለም፣ ማንንም እንድትመርጡ ተጽዕኖ ላደርግባችሁ ልገፋፋችሁ ሳይሆን የመምረጥ መብት እንዳላችሁ ላስታውሳችሁ። አሁንም የምርጫ ካርድ የሚወሰድበት ቀን በጣም አጭር ቀን አይ ቲንክ አንድ ሳምንት ወይም ከዛ ቢያንስ ወይም ትንሽ ቀን ቢበልጥ ነው። በጣም አጭር ቀን ያለው ብዙ ሰው ስለ ምርጫው ያወራል። ብዙ ሰው በልቡ መርጦ ጨርሷል። የሚፈልገው ሰው አለ፣ መምረጥ የሚፈልገው ሰው አለ፣ ካርድ ግን አላወጣ። ዛሬ ካርድ ማውጣትን እንድትመርጡ ነው ልነግራችሁ የወጣሁት። ዛሬ ካርድ ካለማውጣት ይልቅ ካርድ ማውጣትን ምረጡ። ምክንያቱም ካርድ ዛሬ ካላወጣችሁ፣ በዚች አጭር ቀን ውስጥ ዛሬውን ሄዳችሁ ካርድ ካላወጣችሁ ነገ የመምረጥ መብት አይኖራችሁ ማለት ነው። ካርዳችሁን ያዙ። ከዛ በኋላ የምትመርጡትን ሰው አስተውሉ፣ ጸልዩ። ኢሞሽናል አትሆኑ። በብሔር በጎሳ አትምረጡ። በሃይማኖት ለይታችሁ አትምረጡ። በጣም ዲዘርን አድርጋችሁ ውስጣችሁን አዳምጣችሁ እነዚህ ሰዎች በእውነት ይወዱናል፣ ይሄ ሰው በእውነት ለሀገራችን ግድ ይለዋል ብላችሁ አስባችሁ በማስተዋል ምረጡ ልላችሁ ነው ዛሬ የወጣሁት። እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በጣም ፍቅራችሁ የምትገልጹልኝ ያለማቋረጥ እንደምትወዱኝ የምትነግሩኝ ቢን ተቋረጠው እና በእውነት በጣም ብዙዎቻችሁ በጣም ፖዚቲቭ ነገር ነው የምትጽፉልኝ ሁልጊዜ። በጣም ነው ኢንካሬጅ የሚያደርገኝ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። እኔም በጣም ጸልይላችኋለሁ። ሁላችሁንም አሁን የምትከተሉኝ በሙሉ ሁልጊዜ ጸልይላችኋለሁ። የምትወዱኝን ብቻ ሳይሆን የማትወዱኝንም፣ የምትነቅፉኝን፣ የምትሰድቡኝን ሁሉ በጣም እጅግ በጣም ውድድ እንደውም እናንተን የበለጠ ነው የምወዳችሁ። ምክንያቱም ስለ እናንተ በእውነት ጸልያለሁ ብዙ ጊዜ። አንዳንድ ሰዎች የምትሳደባላችሁ እና ሰው ዝም ብሎ እንደዚህ ተሳዳቢ ሊሆን አይችልም። ምናልባት ከልጅነት ጀምሮ የደረሰባቸው ነገር ቢኖር ነው ውስጣቸው ላይ የሆነ ቢተርነስ የተጎዱት ነገር ቢኖር ነው ብዬ ስለማስብ ሁልጊዜ ለእነዚህ ሰዎች በጣም እጸልያለሁ። እግዚአብሔር እንዲረዳቸው፣ ከዛው መራራነት እንዲያወጣቸው፣ ፍቅር በውስጣቸው እንዲገባ፣ ምሕረት እግዚአብሔር እንዲያደርግላቸው በጣም ነው የምጸልየው። በጣም ነው ወዳችሁ፣ ሁላችሁንም አከብራችኋለሁ። እንግዳ መጥቶብኛል፣ መሄድ አለብኝ። ተባረኩልኝ። እግዚአብሔር ኢትዮጵያን ይባርክ።